አልችልም መረጋግፌ አረተው ድሮግን አሜሪካ ደርሰ ለመምጣት ስንት ወር ይፈጅብናል? በሰከንድ አረ ውሸት ነው። በሰከንድ እና እኔ ጋር ስትተያያለህ ሊሆን የተዋጊነቴ ስታውቀኝ ጣላና አፔድ ብቻ ነው። እንዴት ነው የምታየኝ? ምን ለብሽ ምን እ ከማን ጋር ሁኜ ነው የምታየኝ? ከድንግል ማርያም ከቅዱስ ገብርኤል ጋር ማለት ነው። የተለየ ነገር እንደ ደካማነት የተለየ ሁኔታ ነው እሷ ፍጥረቱ ሁሉ ነው ለሁሉ ገበሬ ነው ፍጥረቱ ሁሉ ነው ለኔ እንደዩ ነገር አለው ለሱ ማነው ከእግዚአብሔር አምላክ ስለተመረጠ ነው እግዚአብሔር አምላክ ያለም ብርቱ ነገር ይያ ያደም ልጅ መንግዳ በትቢት ወርቆ እንደ ጥሬንም ዘግ ነው ተዘግቷል እንደ ጥሬንም ዘግ ነው ማለት ነው ወደ አምላኩ በእግዚአብሔር ቆሞ በእግዚአብሔር መስቀል ላይ የሚነግዱ ስመ ክርስቲያን ግን ተምንም ያለው ማለት ነው ኩት አትካባ እንደዛም ነው እንደዛ ነው ነቀሴው እኔ ናቸው ዘለዘለ ከነሱ ባረፈ አይ እነሱ እንደ ጥሬንም ዘግናቸው ውሸት ያዳም ልጅ ደግሞ በትቢቱ ስለወደቀ እኔ ቅዱሳን አባቶችን ነው የምዋጋው ቅዱሳን ተዋጊ ነኝ የሰማችሁ ነው እኔ የምዋጋው ቅዱሳን የተለዩትን ሌላው በእጄ ያዝኩት ምዘግነው ማብሰው ለጠ የመቀማው ነው። ቅዱሳን ስትል ለምሳሌ እነማንን ነው የምትዋጋው? ከቅዱሳን እ አንዱ ምጠራቂ ካለፉትም ሆነ ካሉት በምድር ላይ በሶሪያ በግብጽ ካሉት በዓለም ዙሪያ ካሉት ቅዱሳኖች እንደማን አይነቶችን የምትዋጋ? ቅዱሳን የተዋል እንደነ ክርስቶስ ሰምራ እንደነ ተክለ ሃይማኖት በቃ ለእግዚአብሔር ክብር የቆመ ሁሉ እንዋጋለሁ። እናት ዋቅት ታሸንፋለህ? ቅዱሳን ብዙዎች ከእግዚአብሔር ጠሜሮን ቢቀቡም የተሸንፉም አሉ ያሸንፉኝም አሉ። እድል ቢገጥማ ታሸንፋለህ ማለት ነው? አዎ፣ ለዛ ነው እኔ ተስፋ የማልቆርጠው። ለምሳሌ እነ ንጉሥ ዳዊትን በዝሙት ብዙዎች እነ ሰለሞን በትዕቢት ገሆነ እንግዲህ ማ በእጄ ጨበጠኝ ማለት ነው። በእነሱ ብሎ ተፈታተንከው ሁሉን መፈተን አለው ተስፋ አልቆርጥ። እና እንግዲህ ምንድን ነው የእኛ መውጫ? ምን ይሻልናል? አትለከን አንተም እግዚአብሔር አምላክ የመረጥ ደንድ የክብር ልጆችን ግን አለ አንተማ ጎልያድ ትንሹ ብላቴናው ዳዊት ጎልያድን አንተ ዛሬ በእግዚአብሔር እግዚአብሔር ዛሬ አንተን በእጅ አሳልፎ ይጥላል እንደተባለ ስንቱን አሳልፎ ጣለ በአንተ እጅ እግዚአብሔር ስንቱን አሳልፎ በእኔ እጅ ወደቀ አለ ደግሞ። ታዲያ የሁሉም ምርኮ በማን የወደቀ? ልክ የባረኩ እኔ ራሴ የተዘላዘልኩ እስካሁን መረሴም ተመስገን ያሰኛል እንኳን እኔ ልጥ እና እንግዲህ አዳም ልጅማ የማንበረከብ ጀግናውን አትለኝም እየተንቀጠቀጡ እንዴ? በምን ኃይል ነው የምትንቀጠቀጠው? በመንፈስ ቅዱስ ኃይል ነው። የደራ ወረዳ የዲያብሎስ የግብር ልጆች ወንድሸትን በሚያወጡት ክፉ ስም ቀይረውታል። ገንዲና ያለን ደቡብ አፍሪካ ነን አሜሪካን እያሉ ነው የሚጽፉት። ነገር ግን ደድድዳቸውን እያሉ በትክክል አድነውና ለሚያምናመር አታመርኳቸው የተፈለጉ እንዲ እኔ ያመለከኝ የለም እኮ የሚመለከው ሰማይና ምድር እኔ የምመሰክርለት እኮ የተሰቀለው ኢየሱስ ክርስቶስን ነው እኛ የምናመልከው ሌላ አምላክ ሌላ አምላክ የላቸው ወዳቸው ብቻ ነው አምላክ እነ ወደ አምላክ አዛብ እኮ ጣዖት ቀርቦ ለጣዖት ይሰግዳሉ አዛብ የእኛ ጠላቶች ደግሞ ወዳቸው ብቻ ነው አምላካቸው ሌላ አምላክ የላቸው ስለ አምላክ የሚያውቁት ነገር የለም ወዳቸው ብቻ ነው የሚያመልኩት ወንጌሽት ማባራስ ጋር የሚያገረ የሚያነካካ ምን ነገር ነበር? ይፈልግ በጦ በቆፋል አርወስ ጠይቋቸው ወዲያና ወዲህ ተሰተሳሉ መልስ ያጣሉ። ለቀን ሲያረጓቸውና መሰላቸውን ሲያገኙ ደግሞ ይደነባል። እኔ ራሱ ነው የተፈጠርኩት የመጣው ሁሉ ለመጠበቅ ዝግጁ ነኝ።
እንኳን ታሪክ ተሰራከለት እንግዲህ እኮ እንደው ፈለገ በደም ታጥቅ የሚሞት ቆይ በእንደቀ ነው ሲል የሚገለው ስሜ የበለቀ ነው የሚገለው ጊዮርጊስም ጊዮርጊስ ያሰኘው እኮ ደሙ ፈሶ በመንኮራኩ በመጣት ስለተቀመጠ በሴክ ስለተቆረ ዮሐንስ በሴክ አገልግሎቱን በላይ በሴክ መቆረጡ ክብር አስገኝቷል። እኔም አሁን ይነሳሉ ቅርቷ አቀው ነው መከራ ነው እናንተ ትድናላችሁ ትሄዳለን እስኪ ምንና እንዴትና እስኪ ንወይ እኔ ሰው ቢኖር እኮ ነው ተስፋ ገዳሙን ቢቆይ እኮ ነው ሁሉ መጠን ሀዘናችን የተካፍ ችግራችን ያቀለልበት ምን ንወይ የለም ትድናለ ትሄዳለን። የነከፍ ደግሞ አዲስ አበባ የሚኖሩ ባህርዳር የሚኖሩ ደብረታቦር ጎንደር ያሉት ምንጊዜ ቢሆን የበለፈ እያጠበቁት ነው ጥርሳቸው አንድ ቀን መታያገ እናንተ ደግሞ መሄድ እነሱ ማጥበቅ ከየት እንደሚደረስ እንጠብቀዋለን። እኔ ሰው የለ ተቆርቋሪ የለም ይድናል ይሄዳል ይድናል ይሄዳል ከፈሩን ይመጣል ደንታ ይሄዳል ይሄዳል። ጠላቶች ደግሞ አሁን መብዛታችሁ ደግሞ የበለጠ አበሳጭ እናንተ መብዛታችሁ የሚድነው ሰው መብዛቱ የበለጠ በፎቶ ተፈወሰ በስም ተፈወሰ አምላክ ጓዝ እያደጋል የበለጠ ተንገጫገጨ ተስፋቸው የጣለው አንተና ያገሬ ጠኔ ባህር ዳር ነው ያለው ባህር ዳር ነው ያደኩባት አገር እና ምን መስራ የት ደርስ ይሆን ውጊያ ውጊያ ተዋጊ ነው ለኛ የት ደርስ ይሆን ይቀበል የኔ ውጊያ ማታ ስለ አክቱማ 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 ነው በትክክል ያንተ ያከፍ የግብራበሮች በሌላ የሚወረቁት ፈላሳ የት ደርስ ይሆን ይሰበሰባሉ ለረጅም ጊዜ ባጭር ጊዜ በተናሉ አይሳካላቸው ወዴት አሁን ወዴት ነው የዞርከው ወይ ወደ ቤተ ክርስቲያን አዘ ወይ ወደ ዲያቆን ምን ወይ ከሌላ ነው ቀስ በቀስ ቆይ ሸሸኪ አሁን ለቀናል ይበቃላት ወሬት ጠርገናል ለቀናል ሁሉ የተቀበረው በፍየል ቅንጭላት በኔ ዘንድ ባንድ አይነት መለከታቸው
በየቋንቋቸው መመስከር መነጋገር ይችላሉ። እንደየአመጣጣቸው እግዚአብሔር ለፈቀደ ለሄዳሉ። መብታቸው ተከብሮ ክብራቸው ተጠብቆ ይኖራሉ። ልጆቼ ናቸው አባታቸው ነው ወገኖቼ ናቸው። ይሄን ነው የሚያባሩ የኛና የሁሉ አባት የተባለዛ ነው። ቅንጣት መልጋ ላገኝማ በታ እንዲያውም ጠላት ብዬ በጀመር እስከዚህ ከገዳሙ ጀምሮ ወደ ደራ ወረዳ ወደ አነሳኝ ወደ ባህር ዳር እያለ በቀረበ ቁጥር ከዚሁ ከተወለድኩበት ጸሩ ለሰብሰባ ቤቱ የአገሬ ሰዎች ናቸው ጠላቶች ነው። ሩጭ ያለውስ ምንም አያደርገኝም። እንዲድን አለቅስለታለሁ። ለእነዚህ ቢሆን አልጨክንም። ስለዚህ የምትፈልገው ይህን ነው ማለት ነው። በኔ ስጠት የምትፈልገው ልጁ ሁሌ በእውኑ ወደ ቅዱሳን ቦታ ከመጣሁ ተዋገኝ ይላል። አይናገርም አይጋገርም፣ ግን ፈተና የማበዛኔ በቅዱሳን ቦታ ነው። አንተ ሲዋግ ወዲሁ እንደመጣ በሁለት ሳምንቱ ከአንተ ጋር ፈላጼን ስወረውር በእውኑ በእግዚአብሔር ፈቃድ መጥቼ ለበረከት መርገም ትሎልብኝ ብሎ አንድ ዲቃላ ጓደኛውን ያስቀረው ፈተና በዚህ ይበዛል። ፈተና በቅዱሳን ቦታዎች ላይ ይበዛል። ወደ አንተ ፈላጼን ስወረውር ሙሉ በሙሉ ስለማልሰወሩ በእውኑ ለበረከት ብዬ መርገም ትሎልብኝ ብሎ ጓዙን ጠቅሎ ሊሄድ ናቸው። ግን አንተም በመንፈስ ቅዱስ አስሪያ ሴራችን ታውቀል መንፈሱ በእኔ ላይ ጦርን ተወረውር ነበር። እንደመጣ ነው በሰከንድ ልትወጤ ልብማ ነበር። አሁንም እንዲሁ ቤተ መቅደስን አካባቢ ሲደርስ በምድሩሻ በአእምሮ ላይ አፈሷል። እንደ ሲሆን ለበረከቱ በስጋ ብዙ ነገር ስለማይረሳው አልፎ አልፎ መንፈሱ የሚሰራውን ስለሚያስታውስ ይጨነቅ ነበር። እኔ በአንተ ላይ ስወረውር ልዩ ግን በስጋ ደግሞ እንዴት ይህን የበረከት ቦታ ታላቅ አባት እንዴት እንዲህ አይነት ነገር ያለው እያለ ጨነቅ ነበር ይላል። በል ቁጭ በላም ተነስ፣ ቁጭ በል ተነስ የምትለው ቃል ብለናል። ለቀናል፣ ዙሬ ተቀዷል። ወደ ሲወሌ ጠርግ ያለሁ መቆየት ይችላለ ከፏፏቴ ነው ከባህሩ። እንደዛ ቢሆንም አሁን ምን ማቆሜ ነበር? እንደ ጥሬ እየዘግም እየፈለፊት ነበር መቀደም ልሽ አሁን ብለቅ ይህን ህዝብ ትፈልሰዋል፣ አተራምሰዋል፣ ደረማምሰዋል። እኛ እኮ ዘመናትነት ክብራችን ንጽህናችን አጣን እንጂ ሀያል ከሚባሉ አንዱ ነን። ጀግና ቢጨንቀው ማይለፈልግ ናት ለቀናል አይምረውን የተሰቡት ባህር ዳር ለቀናል። አናናባይን ግዛታችን ለቀናል። ለምንድን ነው ባህር ዳር እንዳናስተምር ያደረገ? አንተ ነህ እነሱ ናቸው? እኔ ነኝ። ለምንድን እኔ ነኝ ለቀናል አይምሮ ልቦናው ዘመዶቹ ተቀብሮ ነበር ብለሃል። አዎ ለቀና ሁሉ ወጥቷል። እማና ወጥተው እንዴት ወጣ? በመንፈስ ቅዱስ። አንድ አባቱ ባለ 48 ቁልፍ ፍቀድልኝ። ስም እንዳጠራ አልጠራም። መላርጎ ነው ምት ስለ ውቅሸጥ ነገር አያወራ። ስለ ንግድ እየነገዱ ነው፣ በስሙ እየነገዱ ነው ይላል። ባህር ዳር ነው ያለው። 48 እጥፍ ያለው ሳጥና ይላለ። ፍቀድ ሰብስባ ምትዋሆን በሱ ላይ ያደረ መንፈስ ሰውየው ብቻውን ሲቀር ንሳ ይገባል። ወይኔ በድያለሁ፣ አጥፍቻለሁ፣ የማይነካ ነክቻለሁ ይላል። አንተ አይደል የሁሉ ምስራ? እሱ ከፈተ፣ አንተ ገባ፣ እሱ ጠፋ፣ አንተ የለም። ልቀቀው አጎቱ፣ ልቀቀው። ለቀናል አጎቱ ኦብጀክቲቭ የሚሳደበው ራባን ስለሚወግዘው ለቀናል። ልቀቀው። እኔ በእኔ ዘንድ ጠላት የለኝም። ጠላት አንተ ብቻ ነው።
ለቀናል ሁሉ አንተ ባትኖር የሰው ልጅ ግን ተስማምተን ነውዋለን የሰው ፍላጎት አንተ ያስተናግድ እግት ዋናው የተደበለው ሰው እንደ አዳም አላውቅም ብሎ ቢመልሰው እንደ ሔዋን ሰላምታ እየሰጠ ለቀናል ማለት ለቀናል ሁሉ ጠርገናል ለግምቱን ማወጣ ነገር ነው ሰርቶ አብድድን ያስቀረበት በዚህ ምንድን ያስቀረበት ምን ስራ ነው ያስቀረበት ተማሪ ነበር በድግምት ምክንያት ሰርበናል አምሮ ወስዳችሁ ታላይ ብሮ ወስደነዋል ተጠቅማችሁ በታላይ ብሮ ተጠቅመንበታል በሱ አይምሮ አስባችኋል ሰርተናል አምሮ ልቦናው ሁሉ ያውቅ ይኸው እንዲሁም ራሱን ልናስጠፈው ሁሉ ነበር እሱ አይምሮ በምን ነው የሚጠፋ ኤሌክትሪክ ልናስይዘው ስልክ ሊያመጣ ሲል ራሱ ኤሌክትሪክ ልናስይዘው ነበር ለምንድን ነው በራሱ እጅ የሞተ ሰው ይጸድቃል አይጸድቅም ወደኛለች በራሱ እጅ የሞተ ሰው ሰዓት ነው የሚጠብቀው እንደምንም ብለህ ያጥፋል የማያልፍ የለም እንደምንም ብለህ እኔ እንኳን ይኸው በዚህ ደርሻለሁ ስንት መከራ አልፌ ስንት ስቃይ አልፌ እዚህ ደርሻለሁ እኔ ቢጸናም ጌታ አንሳኝ ነበር ሲመረኝ እንደ ሙሴ እንደ ኤልያስ እንደ ዮናስ ጌታ አንሳኝ ሰውም አልሆን ከሆነ ባሕታዊም አልሆን ከሆነ ገዳም ማላቀና ከሆነ ወንጌል ሰብኬ ወገኔን ማላድን ከሆነ የኔ መኖር ጥቅም የለውም አንሳይ ብዬ ነበረው ነበር በራሴ ጫካ ወገኔ ላይ ዘመድ ብቻዬን ሴት ስንጠረጥር ልሙት ግን አላልኩም በራሴ መሞት አልፈለኩም በራሳችሁ መሞት ግን አለባችሁ ገሃነም ነው የሚጠብቃችሁ እንኳን መሞት ማሰብ አያስፈልግም ምናልባት የመረረው ሰው ሙሰደኝ ልክ ነው በዘሁልቁ ምዕራፍ 11 ቁጥር 15 ላይ ሙሴ ከአባቶች ያልበልጥምና አንሳይ ብሏል። ይሄ ይባላል። ኤልያስም በአንደኛ ነገሥት ምዕራፍ 19 ቁጥር 4 ላይ ከአባቶች ያልበልጥምና አንሳይ ብሏል። ዮናስም ትንቢተ ዮናስ ምዕራፍ 4 ቁጥር 3 ላይ አንሳይ ውሰደኝ እኔም ውሰደኝ ይለዋል። ያን ጊዜ በትግል በዚህ ይህንን ከዚህ ክብር ለመድረስ ስፋተው መከራ ሳይ ሰውን ዲያብሎስን መሬቱን መልካምሩን ተፈጥሮ ሁሉ ሲፈታተለ ውሰደኝ አንሳይ ካሰቡት ካልደረሰ ወንጌል ካልሰበት ወገኔን ካላደረ ገዳም ታሪክ ካልሰራው የኔ መኖር ምንም ጥቅም የለውም አንሳይ ሁሉ አልፎ እዚህ ደርሻለሁ ለምኖት ይሰጣቸዋል አይዟቸው በራሳቸው እጅግ መሞትራቸው አውስትራሊያ በአንድ ቁጥር የተፈለቁት በራሳቸው እጅ የሚሞቱ አሉ ስደተኞች የእርስዎ ትምህርት በመንፈስ የሚያድን ያለ እኛ ለመድኃኒት አይምሯቸውን ለማደንዘዝ እያለ የምንሰጠው መድኃኒት የበለጠ ነው የሚያፈዛቸው በእርስዎ ግን ምንም ጸበል ሳይረጩ ሳይማሩባቸው በማየት ብቻ እየዳኑ ስለሆነ እርስዎ ከእኛ ጋር ቢሰሩ መልካም ነው ያሉ የአውስትራሊያ ዶክተሮች ነ እንድንሰብካችሁ በራሱ እጅ የሞተ ሰው ጋለምነ መከራ ነው የሚጠ ለምራዊ ስቃይ ስቃይ ብላችሁ የሰላም ስቃይ እንዳይጠብቃችሁ ሁሉም ያልፋል በትግስት አሳልፉት ለቀናል ለቀናል እና ራሱ እንዲሞት ፈልገ ነበር ማለት ነው አዎ ቢሞት ግን የት ነበር የሚገባው ገሃነም ነው ገሃነም አይጸድቅም ራሱን ያጠፋ አይጸድቅም ያን የሰው ጎረን በርበሬ ኤሌክትሪክ እናስፈልገዋለን ግን እሱ ሲወጣ ስትወጡ ጸልዩ ስትገቡ አመስግኑ የሚለው የራማ መልአክ ቅዱስ ገብርኤል ወይ ቀረምናት እንግዳ ባህርዳር እሺ ባክን ሰላም መልሰኝ ለበራው ስብከት ሰላም መልሰኝ ስለሚያኝ በመንፈስ ቅዱስ እንጂ ደሙን ሸመጠን ወዲው መልካም ነገር ያስብ ወር ይያለ እንጂ ወዲው ልናስይዘው ነው ያለው ጥፍሩ እስከ ጠጉሩ አሁን ለቀናል ለቀናል አምሮውን ልቦናውን እጁን እግሩን ያክስቱ ድክምትና አባድር አደቡኝ ማለት አደቡኝ ጥሩ ጓደኞች ካሉት የጥሩ ጓደኞች የእሱንማ መንፈሳዊ ጓደኞች ካሉት የጓደኞቹ እልፍ አላፋ ፈሽታቸዋል ከዚህ በፊት አኔ ቁስ ገብቶታል ፈሽታ አንጠርቅ ምን ያህል ነበር ቁጥራቸው እልፍ አላፍ ከሺ በላይ መንፈስ ቁጥር የላቸው ማለት ነው ለቀናል ለቀናል አይምሮ ልቦናው እጁን እግሩ የተሰወን ያክስቱ ድግምት ያክስቱ ያጎቱ ቅድም ያገኝ ያጎቱ ያጎቱ ያባቱ ድግምት የመጠጥ መንፈስ ሁሉን ጠርገናል ማላሙ ቅዱስ ገብርኤል በሰይፍ ይቆረጣል ቅዱስ ሚካኤል በሰይፍ ይቆረጣል ቅዱስ ጊዮርጊስ በፈረሱ
ይጠብቀን ቅዱስ ጊዮርጊስ ድራገኑን ወጋ በጦሪው ጋር አይሰጡ ቅዱስ ድንግል ማርያም በርባ በጸሎቷ አቃጠለ አምላክ ዮሐንስ አሳዳጁ ባድማ ነቃዩ ማራ ጸንባው ጸንባው በጸሎቱ ሲሆን ያግባ ለጥላት በናዝሬት በኢየሱስ ክርስቶስ ከዚህ ሰው ውጣ። ተርሰርሰርስ ባቴኛዬ ተመኘኝ አብራት ገኝ አንደራ በናዝሬት በኢየሱስ ክርስቶስ ተዛብከ የሰይጣን ማሰር የተፈታ ነፃ እግዚአብሔር ያልቀል ከቤተሰብ ከዘር ከባባ ከአገር እግዚአብሔር ባ ተሰለሙ የት መጡ ዘፍኙ ዳባ ተወረዳ የታልቃዎት ምንድን ነው ከፈንጅንጃ ጋር ነው ውስጥ የለው ምንድን ነበር የሚመለቀው መንፈስ ጎለምሻ ሌላስ ሌላ የለም እና ማናም ጥዋለውት አለሽ ወደዚህ ለምን መጣ ሄደና ያመጣሁት ቤተሰቦቼ ሞተዋል ሲነደቅ ለተነበረው ይሄውና ሁሉም ወንድሜ ነገደብን በእንትን ጨርሳቸው ሞተዋል እዛ እኔም አንደኔ ልጄም ታሞን መጀመሪያ የመጣው ልጄ ታሞብኝ ራሱ በጣም ቆስሎ ማለት ነው ህክምና ሁሉ አሰናብተው ሰውነቱ ሁሉ ያበጠ ነበረ። ይሄ የሰውነቱ ያጥንት ትቢ ነው፣ የጭንቅላቱ ግና ይሄኛን አድ ነው ብለው ግን ሁሉ ነገር እየቀየው ሰጠኝ ነበር ግን አላዳነው። ከዚህ ከመጣ ግና የእውነት እሱ አለ ልጁ ማለት ነው። ራሱ ቁስለት እንኳን የለው ያለው አይ የቆሰለ አይመስልም። ፊት ግና ከዚህ ወንቅሸት ማለት ነው ከአዳራሹኛ ማሽታው ራሱ ያስቀምጥም ነበር። አሁን ግን ራሱ ቁስለት ራሱ የነበረበት አይመስልም። ድኖ እውነት እዚህ አለ። ወንቅሸት ሰላም፣ ወንቅሸት ህይወት፣ ወንቅሸት መድኃኒት፣ ወንቅሸት በረከት። እሺ ለቲው ካለ ተናገሪ ነው ወስተናልና እኔ ቤተሰብ እኔ ከመጣሁ ጀምሮ ማለት ነው የመጣሁት ቆይቻለሁ። ግን ስመጣ ማለት ነው እኔ አባቴ እንጃ እንዴት እናገራል አልችልም። ገና የመጣው ቀን ነው ወንድሞች በጣም በብዙ ችግር ላይ ነበሩ። የመጣው ቀን ቦታውን የረገጥኩት ቀን ነው። ይህን ታየን እንኳን አላቃቸው ነበር በዛን ሰዓት ወንድሞች ማለት ነው። ሁሉም እንኳን ወንድሞች አገሩ ይታወቅ ነበር በዛን ሰዓት። ወንድሜ ከትልቅ ችግር የዛን ቀን ወጥቶልኝ ያደረ አሳም በኋላ ግና ማለት ነው ወንድሜ በእንደ ሽፍታ ነገር ነው ወጥቶ ማለት ነው። ወንድሞች ሁሉም ተፈላጊ ነበሩ። እዛ ግና አይ እኛ ሂድ ከጠንቋይ እኔ ከዚህ ነው ያለሁት እና ከጠንቋይ ከደብተራ ሂድ መጠበቂያ ይሰጣችኋል ሂዱ ብሎ ሰው ሲሰደው ወንድሜ ሄዶ ሲጠይቅ ደፍተራው ማለት አይ እናንተ እኮ የሚጠብቃቸዋለሁ ውጣልኝ የሚጠብቃቸው አብሯቸዋለሁ ብሎ ወንድሜንም አባረረው። ወለታው ነው በቃት ልባርጉ ልባርጉ ሰው ስለሆናችሁ መጠየቃቸው አይቀርም። ከሆድ ውስጥም እንኳን ውርጃ ወደ ምንወጣ መጠየቃችን አይቀርም። እንኳን በሚገባው ቋንቋ እየሰማ በጠንቋው የሚጠብቃቸዋል ውጣልኝ የሚጠብቃቸው ማን እንደሆነ እንግዲህ ባለ ተጠቃሚ አልቀረም። አሁን ደግሞ ማለት ነው የቴዲ አራት ዓመት እጅጉና ስፖርት ሞከቤት አስተኝቶት ይኖር ነበር። እኔ አንድ ወስጄ እምነቱን ስቀበው ተንቀሳቀሰ ቆመ ሄደ። ከዳነ በኋላ ግን ወንቅሸት ስንቁን ተሸክሞ መጥቶ ተጠምቆ ለሳምንት አይኔ ደርነኝ አለኝ።
ሂድ እሺ ታቆይ ምናምን ስለው እምቢ አለና ከዛ እንደሄደ ማለት ነው እንደው ጨራሽ ሁሉ የሰራ ከዳቱን ያዘው ተቆጣጠረው። ከዛ ግና ሳል እንኳን የማውቀው ሳል ሁሉ እያሳለ ሀይምረውን ደሲለው ማለት ነው። አሁንም ወደ ደብተራ ሄደ። ከደብተራው ቤት እንደገባ ማለት ነው ነጭ ጭራ የያዘ መደኩሴ በርተሙሴ ይዞ አብሮ ቁሟል። አንተ ልጅ ቤተሰብ አለህን ወይ? ሂድልኝ ውጣል ቤተሰብ ካለ ጠይቀህና ብሎ ቋንቋዎቹ ያወዳል ማለት ነው ወገኖች። ባውቀዳለ ገና ተቸረ ማበረክ ጌስላሴ ሆይ ጠንቋይ መጥቶ እስከነ መመለኪያው አምጥቶ ይደፋል ወደፊት። የእግዚአብሔር ኃይል ነው የሚጠብቀን አይተኛል። ቀልድ ቀልድ እየቀለፍ በላይ የገባው እንዳይመስል እኔ ህይወቴን እዚህ አምጥቼ ያፈሰስኩት ለሚጠቅም ነገርና ከሞት በኋላ ለሚነጋገሩበት ትውልዱ የሚወያይበት ነገር እንጂ እንደ ሰው በሞት ቢሆን ኖሮ እንደናንተ በተዳርና በሰው ባለማዊ ስራ ኖር ነበር። ታላቅ እቅድ አላማ ይዘ ነው እና እንኳን ማየት መርጦ ይመረከጋለ ነው። ልክ ነው። እውነተኛ ቆሎ አስመሳለ በጥንቁልናቸው ደግሞ የሚሰሩበት አሉ። ነጭ ራ ያዘ መነኩሴ አብረው ቁማሉ። ከዛ ማለት ነው እነዚህ ሁሉ ቤተሰቦች ላይ ያለች የተወለዱት ልጆቿ ሁሉም በሽተኛ ናቸው። አንዴ በቃ ትምህርት ሄዶ ያቋረጡ የታመሙ ከመኪና ሊያስገባቸው ነው የሚጥረው ነበር። አሁን ግና ከዚህ መጥቼ የአባቴን ስላድኖ ወስጄ እነሱም ተረጋግተው እየተማሩ ነው ያለው። እንደገና ደግሞ ማለት ነው እናንተን ያዳናችሁ ጸበል፣ እናንተን ያዳናችሁ መድኃኒት እባካችሁ ስጡን፣ ከቁስላችሁ ድናችኋል ከዚህ ሁሉ ነገር የዳናችሁበት ስጡ ብላ ማለት ነው ሕክምና አሰናብቷት ሁለት ጥሽን ሙሉ ትቆረጫለሽ ይህ ሸቷል ምንም የለውም ብለዋት ማለት ነው። እህቴ ናት እኔ ከዚህ ነው ያለው እምነቱን ሰጠቻት ተቀቢው የእኔ ልጆች አዳነው የወንቅሸቱ ቅዱስ ገብርኤል ነው እኔ እንቺ ተቀቢው አምላክ ያሉስ ብላሽ ተቀቢው አለቻት። ያቺም ዳነች። ከዚሁ ሰዓት መጣ ነው እሷም በእምነት ብቻ ነው የዳነችው። እኔ ከዚህ የምልከው እምነት ማለት ነው እባካችሁ እናንተን ያዳናችሁ እየተባለ እየተለመኑ ማለት ነው በአባታችን በባረኩት እምነትና ጸበል ብዙ ሰዎች ድነዋል። ደስ ይበለን ደስ ይበላችሁ። የምናገረው ማለት ነው እኔ እንጃ በጣም እኔ ኃጢአተኛ ሲባል እኔ ኃጢአተኛ የለም ግን እግዚአብሔር ማለት ነው ይህን ታዬ ናቸው የቤተሰቡን ሁከትና የቤተሰቡን ችግር አይተው እኔም በመንፈስ ቅዱስ የጠሩኝ እኔ ቤተሰቦች ማለት ነው በአዘን በችግር በድመት መንፈስ ነው የምንኖረው። ሁሉም ወንድሜ ማለት ነው ዲቁና ምቶ አንድ ቀን እንኳን ቤተክርስቲያን ገብቶ አላገለገለበትም። አገር ለአገር ነው ሚዞር ነበር። አሁን ግን እኔ ከመጣው ከዚህ ማለት ነው ቤተክርስቲያን ሲበላቷም በስማም ብሎ መታወቅም አሁን ከመጣው ግና ዳዊት የት ላይ ነው ያለ ብሎ ዳዊቱን ፈልጎ ከወንድሙ ቤተተቀመጠው አነሳው። ቃላት ያድረኛል። ብዙ ታምር ተደርጎልኛል። ግና ታምር የተደረገው ማለት ነው በሌላ ጊዜ ነው እናገራለሁ። ይህም ያልተደረግልኝ ነገር የለም ለእኔ እኔ ማለት ነው እዚህ የኢንፕላንት ኢንፌክሽን የማህፀን ኢንፌክሽን እና የልብ ድክመት ነው ያለብኝ። እኔ ግና ጸበል ያድነኛል ብዬ አይደለም የመጣሁት ለልጁ ብዬ ብቻ ነው የመጣው። አሁን ግና እንኳን አልንቀሳቀስም ነበር። ከባድ ነገርም አላነሳም። አይ ከመጣ የራሱን መራመድ አልችልም ነበር። አሁን ግና ከዚህ ከመጣው መንታቁኝ ታቁኝ ያላችሁ ጭስ አባይ እንኳን ማለት ነው
እየተሸከምኩ የመጣው ደህና ነው የተንቀሳቀስኩ ይገኛል። ቅዱስ ገብርኤል ነው እናችን ይድረስልን። እኔ የሰማ ፈጣሪ የናዝሬቱ ኢየሱስ ነው እናችን ይስማ። እሺ ቀለብ ተሰማለን። የሚደንቅ ነው፣ የሚገርም ነው። ለአንድ የበሽታ ጸባይ ሂዳችሁ ስትመረመሩ የሚፈታተናችሁን ሀይላጋን እግዚአብሔር ያርቅላቸው። ሳበላችሁን ሀይላጋን እግዚአብሔር ያርቅላቸው። እግዚአብሔር ይባርክሽ። ሙሉ ጤና፣ ሙሉ ህይወት፣ ሙሉ ሰላም ይስጣችሁ። እግዚአብሔር አምላክ ዘራችሁን ቤታችሁን ይባርክ። ምንሽ ይሄ ልጅ ነው። እግዚአብሔር ይባርክ። ታሞ የነበረው ልጅ ይሄ ነው። ይኸው እንግዲህ ክቡራን እንግዶቻችን ይሄ ነው እውነታው። ይሄ ነው በየመሸጣ ቤቱ በየድራፍቱ በየቢራው የምታወሩት የማሽሟጠት ስም የማጥፋት ነገር ጋነን የሚከታቸው እውነታው ይሄ ነው። እኔ በማላውቃት ልጅ ብዙ ታምር እንደተደረገላት በጤናም በሰላም በበረከትም በትምህርትም በስራ በብዙ ነገር ለአንድ የጨጓራ በሽታ ጨጓራ አለብህ ተብሎ ብዙ ወር ይፈሳል። ከዛም ደግሞ ሌላ በሽታ ይጨምራል። ይሄ ግን ሙሉ ሰላም ቤተሰቧ፣ ዘሯ፣ ክስቷ፣ ቦቷ፣ መሬቱ፣ ማሳው፣ ሰላማቸው፣ ፍቅራቸው፣ ትምህርቱ፣ ጭንቅላታቸው፣ ጡቷ ይቆረጣል የተባለው እንደገና እንግዲህ ምን ተደርጉ ይሄዳቸው መመስከር አለባቸው። ግድ አለባቸው፣ ግዴታ መመስከር ግድ ነው። ይሄን ነገር መናገር አለባቸው። አለዛ እግዚአብሔር ይገስጻቸዋል፣ እግዚአብሔር ይቀየምባቸዋል። ሌላ ወግዝ አይደለም። ይህን ቃል መናገር ግድ ነው። ያያችሁትን የሰማችሁት የት መጥቶ የሚመለከው መንፈስ ማን ነበር? ስም የለውም የሚሉት ካለ ራብ ያናግሩንና እኔ ማለት ያመያል ብዙ አመታት ነው ያመለይ ከመድኃኒትም አንዱ አንዱ ነው ዙሬ ከጠንቋይ ጀሮይን ያድናል ተብዬ መብሩክ ጨርቅና ከየሀረፍታ ያድናህል ተብዬ አስገብቼው ይሄ በጠንቋይ ታዝዬ ነው ማለት ነው። አሁን ግን እዚህ መጥቼ አንድ ወር ምናምን ይሆናል ከመጣሁ ጥሩ ለውጥ አግኝቼ ከዚህ ሳየው ባሪ ጤና ምችል ጊዜ ስልክ ደውዬ ከትግራይ ተነስታት ናት ሊመጣ አሁን እዚህ እና መጥቼ ወደዚህ ለመጣ መልግ ነው። ከጨረሱ መጡ ይባላል። አሁን ጤኖት እንዴት ነው? የመጡበት አላማ ነው? ለውጥ አግኝቻለሁ። ጥሩ ለውጥ አግኝቻለሁ። እሺ፣ እግዚአብሔር ይባርክ። ቅዱስ የሚፈታተነው ድንቅ መንፈስ እግዚአብሔር ያንቀልን። እግዚአብሔር ጤናችሁን ይስጣችሁ፣ ሰላማችሁን ያብዛ፣ ይባርካችሁ። ቤተሰብ ከሆናችሁ ብቻ ነው የሚፈቀደው። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። ናተ መስተባረ ቦቴ ግንባሩ አራመ ግንባር እንጃ ነው። እግዚአብሔር ይባርካችሁ። የሰላም ባለቤት ሰላም ድረሱ። መጣችሁ ለመመስከር ደግሞ ያብቃችሁ። እግዚአብሔር ይባርካችሁ። ምን አለበ ተጫውቸው በነበር ተባርካለስራ ቀጥታ የት መጣሽ? የት
አስቀርተዋል እዛ? አይ ምን እድል አስቀርተባቸዋል? እዚህ በፊት በእርሻው በአዝመራው በቤቱ በከብቱ ከዚህ በፊት ምን ችግር አደረሰባቸው ነበር? አርሶ አያገኙ ፍቅር አያገኙ ፍቅር የላቸው የላቸው ሀያረሳ እንደተመጨነቅ ነው የሚኖሩ እንደተጣሉ። አሁን እሳ Thank you.
የማመሽበትን አላውቅም። እንኳን ተመልገር የት ነው የምትሄደው? ሰውን ለኔ ተው። አንተ አይደለም ሰብስብ፣ አንተ ለቀቁ ብቻ በል እንጂ ነው አንተ ሰብስብ። ለቀና ጠገው ጣም የት ነው አገ የተገኘው ሁሉ ጠርገው ለቀና ለቀና የት ነው መዘለቀ በዚህ ቦታ በዚህ በተራራ ላይ የተሰበሰባችሁ የአባታችን የመንፈስ ልጆች ጠብታ ረፈዳችሁ። አዎ አምላካችሁ አፍሪያሳት ስርዓት እጀባይ እነ ቅዱስ ጳውሎስን ከአሳዳጅነት እነ ቅዱስ ዳዊትን ከረኝነት ሌሎችንም ከማይረባ ቦታ ሰብስቦ ለክብር ያብቃ አምላክ። ዛሬም በዚህ ቦታ ላይ እኛን ሰብስቦ ያላቸውን ነገር ዓለማዊን ትተው ለእሱ እጅ ለሰጡት ሁሉን ነገር ወደ እሱ ለሰጡና እሱን ተስፋ አድርጎ ለተጓዙ ቃል ኪዳን ሰጥቶ እዚህ ቦታ እንድንሰበሰብ ያደረገን አምላካችን አሁንም በድጋሜ ስሙ የተመሰገነ የተፈጸመ ነገር አላስረዝምም። ባጭሩ የመጣሁበትና ከየት እንደመጣሁ ያው ለመግለጽ ሞክራለሁ። ስሜ አማረ ግርማ ይባላል። እዚህ ቦታ የመጣሁ ከእናቴና ከእህቴ ጋር ነው።
ይሄ መንፈስ የርኩስ መንፈስ ወይ ደግሞ የባዕድ አምልኮ እዚያ ያመጣል እዚህ የመጣ ነው እነሱ የመጡት ከሰሜን ሸዋ ነው ቀዳሜ ለት ሳምንት እዚህ ገቡ ሰኞ ለት አባታችን ከመንገድ እንደተመለሱ ከሰዓት ጨሌ ነበረ ጨሌውን አስገባን እዚህ ከሰዓት አስገባን ለሊቱን እናቴ ከዛ በፊት ከቀዳሜ እስከ ሰኞ ድረስ እናቴ ለሊት ተነስተን ጸበል ተሰበላለች እንደልብ ተከሳከሳለች ይገር ነበር ጨሌው እንደገባ ለሊቱ ሙሉ መቆማችን መቀመጣችን በተቅማጥ አደረች አሁን ላይ ስፖርት ጸበል እየሰየን አፈር ጸበልተኛን አቅም ደካማ ነው ሜዳችን ብዬ ወረፋ ስጠይቅ አፈርኩኝ ቢያንስ ትጓዝ ነበር ትሮጥ ነበር በጣም ደነገጥኩኝ አሁን ላይ ራሷን ሳተች ይባስበል አባታችን እዚህ ትምህርት ሲያስተምሩ ራሷን ስታ ምንም አታውቅም ከሰዓት ላይ ጸበል ጠጥታ ተኛችና ስትነቃ ሂዱና አራታችን ብሉ ትላለች ምንድን ነው የምታወሪው በቃ አሁን ምንም የት እንደነበረች ምንም የምታውቀው ነገር የለም ከዛ እየተሻለ መጣ ይሄ ሆነው ማክሰኞ ነው ማክሰኞ ለሊት ያው ሴቶች እንትላ ኬንዳ ላይ አስተኛቸውና ገባው ጠዋት ላይ እኔ ምን አሰብ በተቀደሰ ቦታ ያሰብኩትን መደበቅ የለብኝ ሮብ ጠዋት ሀሳቤ ምን ነበር እንግዲህ ካልተሻለት ሀኪም ይወሰዳታል ምክንያቱም ተቀመጥ እንደ ውሃ ነው የሚፈሰን ልብሷ ላይ ይፈሳል መቀመጥ አትችልም መቆም አትችልም እንዲህ ትቀመጥና ትነሳል ደግሞ ተደግፋ እንትን እንጨት ማለት ምንም መቆም መቀመጥ አትችልም እንዲህ ስትሰቃይ ሳተኛ ጠዋት ሲሄድ በሰላም እንቅልፏ ይዟት አደረች ሳን እንዴ ነው ስራ ደህና ደግፌ ሳላለሰባል እኔም ሀሳቤን ቀየር ከዛ ከሰዓት የቅዱስ ዮሐንስን ጸበል ይዤ መጣሁና ሰጠኋቸው ከሰዓት እህቴ ጸበሉን ትጠጣና ከቅዳሴ በኋላ 9 ሰዓት ላይ ሁለት ኩባያ ጸበል ጠጥታ እራሷን ሳት አንቀጠቀጣት መጀመሪያ ተቀጠቀጠችና እራሷን ሳት እዚህ ጋር እኔም በሰቀሷ ትመሰክራለች እኔም አሁን ይህን የምናገረው ምንድነው መናገር ስለምትፈራ እሷ ጊዜውንም ለመቆጠብ ነው ምነግራቸው ወደፊት በጽሁፍም ቢሆን እራሷን ታምሩን ትመሰክራለች ከዛ እራሷን ትስትና እራሷን ከሳተች በኋላ 5 ሙታን ዘመዶቻችን በአካል ወደ እሷ ይመጣል አንዷ ሁለቱ የእናቴ እናትና የእናቴ አባት እንደገና ደግሞ እነሱ ከሞቱ ከ16 ዓመት በፊት ነው የእናቴ አያቷ ከ30 ዓመት በፊት የሞተች ናት አክስታችን አምና ህዳር ላይ የሞተች አባቴም ከ20 ዓመት በፊት የሞተ እንደዚህ ሁሉ ተራ በተራ ይመጡና መጀመሪያ ሴቷ አያታችን መጣ ማነው ይዟችሁ የመጣችሁ ትላታለች አይ ከበሱ ስትላችን በጣም የተቀደሳችሁ የተባረካችሁ ናችሁ ይህ ሁሉ ዘመን እኛ በሲኦል ስንቃጠል ነበር አሁን ይሄው ወጥተን መጀመሪያ ያለችው ምንድነው ጨፌ ነው አለች ልክ እኛ እዚህ ጋር እንደምንሰበሰበው ጨፌ ነገር መጣ እዛ ጨፌ ላይ ብዙ ህዝብ ተሰብስቧል አለች እዛ ቦታ ማ ምን እንደሆነ አላውቅም አለች ባህ እነሱ ተሰብስቧል ህዝብ ከዛ ውስጥ በድምፅ ይመጣሉ አለች በድምፅ መጣችና ሴቷ አያታች ዝናሽ ማን ነው ይዟችሁ የመጣው እኔ እየወሰድ ይነግራ ስሟን ነግራ ትጠይቃታለች ከዛ በኋላ እናንተ የተባረካችሁ የተቀደሳችሁ ናችሁ ይሄው ይሄን ሁሉ አመት በሳት ስንቃጠል ነው አሁን ይወጣ በሰላም እዚህ ቦታ ላይ እየኖርን ነው ይሄ ብቻም አይደለም ከዛ ቀጠለችና ያሉ ነገሮች ቤተሰብ ሊበትን ሊወጣበት ምናምን ነበር ያው ተበታተኑ ምን ያሉ እንደዚህ የሚረብሻቸው ሁሉ ነገር ይስተካከላል ሁሉ ነገር ይስተካከላል አውቃ ይጨርሱበት በተራ አትቸኩል ከዛ ትላለች እሷ ወንዱ አያታችን ይመጣል እሱም እንደዛው ያደርጋል ይቀጥልና እሱ ምንድን ነው ያለው እዛ ግቢ ውስጥ የተቀበረ ገንዘብ አለ የሞተው ከ19 ዓመት በፊት ነው በ1991 ነው የሞተው እና የተቀበረ ገንዘብ አለ ስትመለሱ ገንዘብ ጸበልና እምነት እርጩ ገንዘቡን የምታገኘው አንቺ ነሽ ለልጅቱ የተነገራል አንቺ ገንዘቡን ታገኛለሽ ገንዘቡን ምንም እንዳታረጉ ሌላ ነገር እንዳጋዙ ከላዩ ላይ ለቅዱስ ገብርኤል ለቅዱስ ሚካኤል ለቅዱስ ጎርጊስ ከላይ ተሰጡና የተረፈውን የቀንድ ከብት ግዙበት የሚል መመሪያ ተሰጣል ከዛ አክስታችንን መጣች የኔም አባት ከሞተ ቆይቷል ይሄ እነዚህ ሁሉ መጡ ይህን መልእክት ያው ተናገራል እሷ ይሄን ሁሉ ሰምተን በጣም ደስ ብሎኝ እኔ ለመሰከር ስል መመስከር አልቻል በተለያየ ምክንያት እኔ መመስከር የምፈልገው ህዝብ በተሰበሰበበት ብዙ ሰው ምክንያቱም ለሌላውም ትምህርት ስለሚሆን
እኔ እዚህ ቦታ ላይ የሰማሁት ከዚህ በፊት አጋንስ ከሲኦል የወጡ ሰዎች ነፍስ ለነፍስ ሲመሰክር የሰማሁት በአጋንንት ነው። አሁን ደግሞ እግዚአብሔርን የሚሳለው ነገር የለምና በራሳቸው ሙታ መጥተው ክርስትና እንዲያት ዘመዶቿ ሲሆን ገብተዋል? አዎ ገብተ ነበር። አሁንማ
ናቸው እንደሆኑ ከሲሆን እኔ ሲሆን የገባ ሲወጣ ነው። Arada da. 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 Arada
ማነው ስምሽ? ስናሽ። ስናሽ ምን ሆነሽ ነበር? ምን ሆነሽ ነበር? ወደ ተመለሳለች። የፊቷን እምነት ቆመች። ሻንዳውን ልፈታ በአብ ወወልድ በመንፈስ ቅዱስ ይጻረራችሁ ክፉ መንፈስ እግዚአብሔር ይገስጸው፣ እግዚአብሔር ያርቅላችሁ። ይፈታተናችሁ ክፉ መንፈስ እግዚአብሔር ያርቅላችሁ። ሰርታችሁ ጥራችሁ ግራችሁ ለመብላት የሚፈታተናችሁ ክፉ መንፈስ እግዚአብሔር ያርቅላችሁ። ይዞ ጊዜ ታጠቅረ የወንክሸቱ በለው ጥረው ይመጣናል።